ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እንኳን ወደ ሉሲ ነኝ ካፋርቱ ቻናል በሰላም መጣችሁ። ለማታውቁኝ ቃል ኪዳን እባላለሁ። ዛሬ ደግሞ በጣም ፈጣንና ቀላል ፓስታ አሰራር ይዤላችሁ መጥቻለሁ። ለእሱ የሚያስፈልግ እንደምታዩት በዋነኝነት ፓስታ፣ ይህንን ፓስታ ነው የምጠቀመው ለዛሬ። ብዙ አይነት ፓስታ አለ፣ የምትፈልጉት መጠቀም ትችላላችሁ። እዚህ ጋር እንደምታዩት ፍሬሽ ሁለት ቲማቲም አለኝ። ይሄኛው ቲማቲም አለ የሚሸጠው። እናንተ ከፈልጋችሁ ይሄን በዚህ ቦታ ፍሬሹን ሙሉ በሙሉ መጠቀም ትችላላችሁ። ነጭ ሽንኩርት ሶስት ፍሬ አለኝ። የተጨቀጨቀ ቁንዶ በርበሬ አንድ ማንኪያ የሚሆን አለኝ። ዘይት አለኝ። ፓስቶ አለኝ። ፐርሲሌ ማለት ነው፣ ባዚሊክ ማለት ነው። በሶቢላ በአማርኛ በሶቢላ ነው። ይሄ ካላችሁ ፍሬሹን በሶቢላውን ተጠቀሙት፣ ከሌላችሁ ግን ይህን ተጠቀሙት ማለት ነው። እኔ ፍሬሽ ስለሌለኝ በፍሬሹ ቦታ ነው ይህንን የምጠቀመው። ይህም በጣም አሪፍ ጣዕም አለው እና ጨው ነው የሚያስፈልገን። ከዚህ በኋላ ወደ አሰራሩ ነው የምንሄደው። እንደምታዩ ይታያችኋል ብዬ ተስፋ አድርጋለሁ። እሳታችን እንለኩሳለን። የዚኛው ነው በመቀጠል ቀጥታ ዘይት ነው የማደርገው። ኦሊቭ ኦይል ላይ የተጠቀምኩትኝ፣ እናንተ ያላችሁ ዘይት መጠቀም ትችላላችሁ። ከዛን ነጭ ሽንኩርት ነው የምጨምረው ማለት ነው። ነጭ ሽንኩርቱን ጨቅጨቅ ማድረግ ትችላላችሁ። እንደዚሁም ለጥብስ እንደምንጠቀመው ጎረድ ጎረድ አድርጋችሁ መክተፍ ትችላላችሁ ማለት ነው፣ እናንተ እንደምትወዱት። ያው እኔ ጨቅጭቅ ያለው የቀደሙ ነው፣ ሶስቱ ፍሬ ናት። ትንሽዬ አንድ ሁለት ደቂቃ ሽንኩርቱን ከዘይቱ ጋር እንጠብሰዋለን። ለአንድ ለአምስት ደቂቃ እንዴት ተከተክ እንተወዋለን ማለት ነው። ከአምስት ደቂቃ ደግሞ በኋላ ተመልሼ አየዋለሁ።
ውሃይን ፈልቷል እንደምታዩት። ጨው አደርጋለሁ። ዘይት አደርጋለሁ። ስልሴም ደርሷል። የሚቀረኝ ፓስቶዬን ብቻ ነው ያደረኩት። ፓስቶውን እሱን አደርጋለሁ ማለት ነው። ትልቅ ማንኪያ ጥቅም ማንኪያ አልገባም ማለት በጣም ነው የሚያጣፍጠው። ይሄ ብትጠቀሙ በጣም ጥሩ ነው። ወይም በሶ ቢጣ ብትጠቀሙ እላለሁ። ስልሳችን ደርሷል ማለት ነው። ፓስታችንም እየደረሰ ነው። ይሄንን አጠፋዋለሁት። ፓስታ ማነው ስልሴ ማለት ነው። ፓስታውን 8 ደቂቃ ነው የሚፈጀው። አጠቃላይ አሁን የቀረው 1-3 ደቂቃ ነው። ከዛ ነው እቺ ደሞ ቀላቅለዋለሁ። እንደምታዩት ፓስታዬም ደርሷል። እሳቴን አጠፋለሁ ማለት ነው። እሱን ነው የማወጣው። ካላችሁ ይሄ ፓስታውን ብቻ እንደዚህ ቁንጥጥ አድርጎ የሚያወጣ ነገር ካላችሁ በሱ ተጠቀሙ። እሱ ስለሌለኝ እኔ ቁንጥጡ እና እሱ ስለሌለኝ እኔ ያው በማጥለያ ነጠለልኩት ማለት ነው። ልጄ አብራኝ ስለሆነች ቪዲዮውን በስልኳ በእጃ የነካችብኝ የተቆራረጠብኝ ነበረ። በጣም ይቅርታ ጠይቃለሁኝ። አጥልየው ያው እንደምታዩት ስልሳችን ላይ ነው የምንገለብጠው ያጠለነውን ፓስታ። ከዛ እሱን እንቀላቅላለን ማለት ነው። በደንብ አድርገን እሳታችንን አጥፍተን እንቀላቅለዋለን። ብታዩት ሞክሩት፣ የእውነት በጣም ነው የሚጣፍጠው። አብሶ ደግሞ ፓስታውን ተጠቀሙት፣ ወይም ደግሞ በሶ ቢላ ማለት ነው። እሱን በጣም ብትጠቀሙት፣ ማንኛውንም ፓስታ ስትሰሩ እሱን ነገር ብትጠቀሙ፣ በሶ ቢላ ብትጠቀሙ ይሄ መክራችኋለሁ። በጣም ነው የሚያጣፍጠው። በሶ ቢላ ማታገኙ ሰዎች ደግሞ ኖርማል ይሄንን ተጠቀሙት ማለት ነው። ለዛሬ ቪዲዮ ይሄን ይመስላል። ፓስታ ይሄን ይመስላል። ከወደዳችሁት ይሄንን ቪዲዮ እንግዲህ ላይክ፣ ኮመንት፣ ሰብስክራይብ፣ ሼር ማድረግ አትርሱ። ስለምታዩልኝ ስለምትሰጡኝ አስተያየት በጣም ከልብ አመሰግናለሁኝ። እንግዲህ እኔ ያው ለመብላት እያቀረብኩትኝ ነው። እናንተም ሰርታችሁ ትሞክሩታላችሁ ብዬ ተስፋ አደርጋለሁኝ። መልካም ሁሉ። በሌላ ቪዲዮ እስክንገናኝ ድረስ ቻው ቻው። ባይ። ሰላም ሁኑልኝ።